አንድ ሰው ዘንጋሪትዬ ከቤት ልባረርልሽ ነው። እንዴ ለምን? ማን ሊባረርህ? አብዬ መክሊትን ፈልገ ካላገኘ ቤቴን ለቀህ ውጣልኝ አለ። እና? እናማ እየፈለኩ ነው። ምንም አይሰማሽም እንዴ አንቺ? መስማት ትፈልግ ነው? አንሰማ። የእናት ያባት ያምላክ መስሚያ ሽንድፍ ምን ያድርገው? አሜን። እና መክሊትን እየፈለክ ነው? አዎ። ማረን ነው የሚያሳየው? ሄ? የኔ ሙሁር ይቁ የት እንዳለ ታውቂያለሽ ማለት ነው አይደለ? ምንም አብይ ፈልጋልኝ መክሊት ነው። አንተ ምራህ እንዴ? መክሊት እኮ ወቃ አይደለም። ወይ ቆይ ቆይ አንቺ አሁን ያልሽው ነገር ምን ማልገባኝ ግን ጻብሽ ነገር ምኑን ያልገባ? አብይ ያለው መክሊት ነው። መክሊት ማለት ውድቃ ጌጣ ጌጥ ብር የሆነ ነገር ነው የሚመስለኝ። አንቺ የምታውቂው ነገር ካለ ንገሪኝ። አያባይ ባብያ ሳበ ውድቃ ልትወስድ ነው አንዲ ቤቱን የምታተረማምሰው? አይ እንግዲህ እንከባበር። ዘፈኑ ነው የአገሬ ሰው ምን ይላል መሰለ? አባይ ምን ይላል ዘንጋዴት? ምን የማይለው ነገር አለ? ብዙ ነገር ይላል። አንቺ እኔ ተጨናንቄያለሁ አንቺ ታሾፊያለሽ አይደለ? ይኸውልህ አባይ ነገሩን ለማሳጠር እና ብዬ ልጀምር። እና መክሊት ማለት እቃ ማለት አይደለም። ቆይ አብያሉ መክሊትን ፈልገህ ታላገኘ ቤቴን ለቀህ ትወጣለህ ነው አይደለም? አዎ። በጣም ጥሩ። ነገሩን ለማሳጠር እና ብዬ ልጀምር። ታልፈልክ ይቀር። እና መክሊት ማለት ውስጥህ ያለ ችሎታ ወይም ተሰጦ አምላክ የሰጠህን ችሎታ ማለታችሁ። በቃ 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 ተፈውሰሃል አባይ። ተውቀት ማጣት ተማሃይምነት ቫይረስ ድነሃል። ተፈውሰሃል ወንድሜ። የት እየደወልክ ነው? መምህር ሳላስብክ መፈወሰን ልታረጋግጥ ነው? እዛ ደውዬ አረጋግጣለሁ። ምንም አይደለም በቃ እንነጋገራለን እናወራለን። እሺ እሺ። መክሊትህን ካላገኘ ከቤት አባረርሃለሁ ነው የሚለኝ እኮ ነው የሚለኝ። አባዬ አደጋ የገጠመው እግዚአብሔር ሊያስተምረው ፈልጎ ይሆናል። እውነቴን እኮ ነው። አንዳንዴ እኮ ሊያስተምርህ ሲፈልግ በመከራ ነው የሚፈትንህ። ከመከራው በፊት ቢማር አይሻለውም ነበር? አሀ የምን ማለት ሆነው? ያልተጻፈለትን እንዴት ነው የሚያነበው? ተው እንጂ በጌ፣ ሌብነትም ከላይ ተጽፎለት ነው በለኛ። እኔ አላልኩም ያሉት ግን ትክክል ነው። እንግዲህ አሁን ተመልከቱ እስቲ፣ ልጄን በስነ ምግባር ታንጹልኛላችሁ፣ ከሌብነት ታወጡልኛላችሁ ብሎ እኛን ጠርቶ ይኸው ከኛ ላይ ሰዓቱን ይሰርቃል። እንግዲህ ምን ማለት ነው ይሄ? አሁን ምን ማለት ነው? እውነቴን ነው። ሲመጣ ግን የዘንዶ ይቅርታ ጠይቆ ነው የሚቀላቀልን። እንዴ በደረቱ ተስቦ ነው እዚህ ይቅርታ የሚጠይቀን? አሀ እርሶ ግን አይገርሞትም? እኔ ግን ይገርመኛል። እንዴ ገርሞኝ ድጋሚ አሁንም ይገርመኛል። ሌብነትን የማይጠየፍ ግለሰብ አልተለወጠም ብቻ ሳይሆን የማይለወጥ። እሺ አክቲቪስት ሳላስባ ማለቴ ሶሻሊስት ይሻሎታል። ተውት በቃ እንደውም ሊብራል ይሻሎታል። ሌብነትን በጋራ መታገል የለብንም። ይኸውልህ ቺኮስላቫኪያዎች አንድ አባባል አላቸው፣ ሻውርና ትግል ከራስ ይጀምራል ይላሉ። ሲቀጥሉ ደግሞ ፍሬን ያዝ። ሾፌር ነበሩ እንዴ? የሀገሪቱን የትራፊክ አደጋ ጣራ ካስነኩ በኋላ ነው ያቆሙት። ስንት ሀገር በቀል እውቀት እያለ ቾኮዝላቫኪያ ድረስ ምን አንከራተት? ምን ማለት ነው? ቾኮዝላቪያ እኮ ብንከራተትም እኮ ያለኝ እውቀት እኮ ዝም ብሎ የሚናቅ እኮ አይደለም። እኔ ልሙት 25 ገጹ የተጻፈ 50 ሉክ ደብተር ማለት እኮ ነው። ያው ገና ደግሞ በቀሪው 25 ላይ ደግሞ ጥሩ ጥሩ ታሪክ ነው የማስመዘግበው። አንተ የሰው ሀገር ስም ስታጠና ጀንበሯ ስንት የወጣ ስንት የገባች። ካንተ ጋር አልነበረም መምጣት የነበረብኝ፣ ከመጽሐፈ ጋር ነበር። የአባይ ጉዳይ እንቅልፍ ነስቶናል እያልኩ ሰው ነብዬ ደግሞ ለአንተ ማማከር ይሁን። አሁን ቅድሚያ ካደጋ ያገግም፣ ከዛ በኋላ ደግሞ በአንድ የስራ መስክ ላይ እንዲሰማራ ማድረግ እኮ ነው። እንደሱ በምክር ያደገ ልጅ የለም። የመጽሐፈ ልጅ እኮ ነው። መጽሐፈ እንኳን ለሱ ለስንቶቻችን አራያ የሚሆን ስንቶቻችን መክሮ ለቁም ነገር ያበቃ አባት ነው። ይህ ስራ መስክ ይከፈትልና ስራ ሲባል እንቢ የሚል ምክር አልተስማማውም ማለት ነው።
አንዳንድ ከውቀት የዘለቃቸው ሰዎች ምክር አለርጂክ ይሆናል ይላሉ። እሺ አንዳንዱስ? አንዳንዶቹ ደግሞ ልጃቸውን በመገብ ሳይሆን ለምክር ነው የሚያሳድጉት። በርግጥ ነው ሥራ ተገኝቶ እንዲካለማ እነቴን ነው ተቤት አባሩት ተቤት ማባረር ነው። ከቤት ቢባረር ሸክሙ የማን ነው? ዞሮ ዞሮ የህብረተሰቡ አይደለም የሀገሪቱ አይደለም? አሃ እንደዛ ተሆነማ ታገር ማባረር ነው። ምን ማለትዎት ነው እንዴ? ይሄው እንደም ነው ምን መሰለት እንደም ጥሩ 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 አሳዳልኝ። ለምን ሱዳን አልከው? አሁን እኮ ግጭት ላይ ናቸው። ግጭት ላይ ስለሆነ ጥሩ ተምሮ ይመጣል። የሚያሳዝነኝ መጻፈ ነው በተከበርኩበት ሀገር የሌባው አባት ተብዬ ማንንም መጠቋቆም ያስሆን። እግዚአብሔር እባክህ ፍረድ እንዳላል። አሃ ምን ነው ጋይ ሳላስብ እንዴ ፍርድ ቤት እንዳይሰማው የመድሩን ጉዳይ እኮ ለሰማይ ያሳልፎ መስጠት እኮ ጥሩ አይደለም። እንዴ ምን ማለት ነው ይሄ? ነው ይሰሙኛል? ነው እንደውም እኮ ይሄን ጉዳይ ፍርድ ቤት ቢሰማውት እኮ እንደው ዝም ብሎ ተራ ተለካሻ ምክንያት ፈጥሮ ፍርድ ቤት ነው የሚገትሩት። እኔ ለሞት እንዴ ምን ማለት ሆነ? ፍትህ ራሱ ከተሰደደች እኮ ቆየች። ፍትህ ከራስ ሊና ይጀምራል። ይሁሉት ቀዝቃዛ ሆነ ታይሞቅም ይላሉ ቸኮዝላቫኪያዎች። አቶ ሳላስብ ይሁሉት ነገር እኮ ማመላለስ ትርፍ ጉንጭ ማልፋት ነው። አራት ነጥብ አረቋይ ማስተካከያለ እንዴ ሁሉ ነገር በተወደደበት የምንነጥና ዳከን ነው። 3 ነጥብ ማለት ነው። ጅላጅል ቢጤነ ወፍ እንኳን በመመላለስ ነው ቤቷን የምትሰራው። አቶ ሳላስብ እጨጫው ታንዱ ለምን ቡና እየጠጣን ብናወጋ ጥሩ አይደለም? እዚህ ሰፈር ምን ጥሩ ቡና አለ ብለህ ነው? አሃ ምን ማለት ሆነ? የጦር የቡና እኮ ሸጋ ነው። እዛ የሄድን እንደሶን እየጠጣን ብናምሽን ማግል እኮ ጥሩ ይመስለኛል። ከምን የሰፈሩን አወቀው? ያ ጋሽ መጻፈ እኮ ናቸው እንዳለ ሰፈሩን ሊያስተዋውቁኝ። ከጭቆዝላቫኪያ የመጣ ልብስ ሰፊ ነው። ያጠረውን ያረዝማል፣ የረዘመውን ያሳጥራል፣ የተቀደደውን ይሰፋል። አይደለም ጨርቅ አገር እንኳን እንደዚህ የተለያየውን በጥሞ ሰፍቶ ያስረከበ ነው ብለው አስተዋውቁኝ እኮ ቤት ተከራዩልኝ። ከቆተቤ ይልቅ እንኳን ፈረንሳይ ነው በደንብ ማቃጥ። ይልቅ አሁንን ይሄድና የጡርዬን 40-60 ቡና እንጠጣ። አልቅብም ደግሞ እንደ ኮንዶሚኒየም 40-60 ተጀመረ እንዴ? 40-60 ማለት እኮ ይኸውልህ 60% ቡናው ነው፣ 40% ደግሞ ገብስ ይገባበታል። እሱ ጋር ሞታል እንዴ? ይሄ የጫት ጨቅጭቀው ይሄ እንዴ አፍልተው አውዛ ነው የሚባለው። እሱን ሁሉም ያጠጣሉ አሉ። እኔ ለሞት አንድ ሲኒ ጠጥተው አይኖ እንደ ቮልስ መብራት ፈጠው ሙሉ አዲስ አበባን ይዞራሉ አሉ። እኔ ለሞት ወይ ጉድ ለካቁም አንተ እናቴ እህ ካሉህም አታመጣው ነገር የለም። ይልቅ አባይ ራሱን አሸንፎ እንዲኖር የተገኘውን ስራ መልመድ አለበት ያልከውን ተቀብያለሁ፣ እስማማለሁ። በጣም ጥሩ። ለዚህም ደግሞ እኮ እሱ መጀመሪያ ራሱ ማመን አለበት። ባያምንስ እየሰረቀ ይኖር ልትለይ ነው? አይቆጣ እንዴ? ቆጣው ምን አመጣው? የምን ቆጣ ነው እንዴ? የበነት እኮ ደፈንጅ ጣባስ አይደለም። እድፍን ደግሞ በደንብ አስተማስደበቅ ነው በቃ። እንደው ይልቅ እንደው በባዶ ወዳችን ነው ዱለቱም የለም እንግዲህ አይደለ? ይሄው እንደምናየው ባዶ ነው። እንደው ዝም ብለን ሄደን ቡና ፉተያልን ብንጫወት ጨዋታ ላይ ዶልታ አሁን ደግሞ ዱለት ትላለህ። በለማንኛው ምን አንሂድና እዛው ቁጭ ብለን እናወራለን። የለ ቡና ፉተያልን ትንይ ቢለንም እኮ እንደው ደስ ይላል። ጥሩ ነው። እሱ ቆርቧል እንዴ? ለምን ከሌብነት አይወጣም? አሃ አንተ ልብስ የምትሰፋው ከላይ ተጻፈልህ ነው? አላውቅም እንዳይሉ ይሄን አላውቅም እንዳይሉ እንዴ ምን ማለት ሆኖ መከራ ሰፊነህ ብሎ ቢፈጥረኝ ኖሮ እኮ ይሄን መከራዬን እየሰፋው ኖር ነበር። እንግዲህ ልብስ ሰፊነህ አለኝ ይሄን ልብሴን እየሰፋው ነው የምኖረው። እሱም እኮ የተጻፈለትን እኮ ነው የሚኖረው፣ ከላይ የተጻፈለትን ነው። እንግዲህ ልጅ ምን ያርግ? ምን ይፍጠር ነው የሚሉት? ምን ይላል? ያላ አልጨረስኩም እንዴ ባይሆን ይሄ ልጅ ሌብነት እጣ ክፍሉ ከሆነ የሆነ ስራ እንፍጠርለትና ከሌብነት እናውጣው። እጣ ክፍል ብሎ ነገር የለም። እጣ ክፍልህን በጥረት ትኖረዋል። በልጅነት የተመኘኸውን ነገር በጥረት ታሳካል። ሰለስም ወዶ አይዝቋል። አረ እንዴ በሳቅ አይግደሉኝ እንጂ ጋይ ሰለስም በጥረትና ቢሆን ኖሮ እኮ እኔ አራት ጉር ያለው ሲኖ ተራክ ልቋል አይደለ? እሱን ነበር መንዳት ምኞቴ። እኔ ልሙት ግን ምን ዋጋለሁ? የምናይን ከሳቀስ መኪና ነው የምነዳው። እንግዲህ ጥር ሳረግ ጎኖ ሞለው ይባስ ብሎ እኮ ስጨርስ እኔ ራሴ ነኝ ተሸክም የማስገባው። አስቡ እንግዲህ እስከ ዛሬ እኮ ጥር ያለ እኮ የሰጣሁበት የነዳሁበትን ሊቀጣጠል ዓለምን ሶስቴ ነበር የምዞረው።
እኔ ለሙት ወገኛ ነ ከጣ ክፍል ጋር እንደ መኪና የዝናብ መጥረጊያ እየተላለፋችሁ ይሆናል። በአለም ላይ በፍላጎት ብቻ የተሳካ ነገር የለም። በረጋ ስለሰ የምን ምን ሆነው እንዴ? በፈጣሪ ስራ ማይግቡ የበፈጣሪ ስራ መግባት ምን ማለት ነው? አሃ የመኖር ነው እንዴ? በሱ ስራ ማይግቡ። ሄሎ መጻፈ፣ እግዚአብሔር ይመስገን እንዴት ነህ? አዎ አባይኮ አሁን ደውሎኮ አወራን። ምን አልከኝ? ሲሻለው መልሶ ወደ ለብነቱ ይገባ የለም ወይ? ይሄ እንዳይሆን አይደል እንዴ ምንታገለው? ግድ የለም ተስፋ መቁረጥማ ሊኖር አይገባም። እምንችለውን ሁሉ ማድረግ መቻል አለብን። በፍጹም መጻፈ በፍጹም። እኔ እንደውም ያሰብኩት አንድ ነገር አለ። እንደው አስተሳሰሙን ትንሽ ለመቀየር አነስ ያለ ስልጣናል ሰጠው አስቤያለሁ። አዎ እሱ ይርዳል። አይ አይ ችግር የለም ችግር የለም መጻፈ። ሰላም ዋለሽ ሰላም። ስልጣና ሲሉን የሰማሁት ጋሽ ተላሰብ። አዎ አሃ ስልጣና ከሆነማ እኔ ምውዘት ፈልጋለሁ። እኔ ለሞት የጭቦዝ ላጋኪያ ቆያለሁኝ እኮ 43 አይነት ኮርሶስ እጃለሁ። እኔ ለሞት ታዲያስ እውነቴን ነው 43 ኮርስ ግን አንዱም ካንዱ ልግባባኝ ቢስማሙ ስላልቻሉ ባንዱም ስራ አልያዝኩ። ይሄ ስልጣና ግን ያመልጠኝ አልፈልግም። እኔ ለሞት ደስተኛ ነኝ። እውነት ፍላጎቱ አለ የበጣም እንጂ አሃ ሰለጠናል። እሺ እሺ በሽ ሰለጠናል። እንዴ የሰው ልጅ ከሌሎች ፍጥሯን ለየት ከሚያደርጉት ነገሮች ውስጥ አንዱ ያስተሳሰብ አድማሳችን ነው። ስለ ብዙ ነገር እናስባለን። ስላለፈው ህይወታችን እናስባለን። ስለ ገንዘብ እናስባለን። ህይወታችንን እንዴት የተሻለ ማድረግ እንደምንችል እናስባለን። ቲቸርዬ ማሰብ ብቻው ምን ይጠቅመናል? እኔ እስካሁን ምንም አልገባኝ። እንዴ ከናኮ መጀመሩ ነው እንዴት ይገባል? ለሲጀመር ታልገባኝ በኋላ እንዴት ይገባኛል? ሲፈጥረህ ነው የማይገባል። ሁሉም ለውጥ ከአምሮ ይጀምራል። ከአምሮ የሚጀምር ከሆነ ደግሞ ያስተሳሰብ ለውጥ ዋነኛ መንገድ ነው። እና በማሰባችን ውስጥ ለራሳችን ዝቅተኛ ግምት ያለን ከሆነ ለመቀየር፣ በራስ መተማመናችን የወረደ ከሆነ ከፍ ለማድረግ፣ ጨለምተኛ አመለካከት ካለ ብሩ ለማድረግ ያስፈልገናል። ስለዚህ ማሰብ ማብሰልሰል አለብኝ ማለት ነው። አየ እየገባው ነው። በደንብ እየገባው ነው። ያልገባኝ ያልገባኝ እስከዛሬ እንደ ጭራሽ ማሰብ አትችሉም ነበር ማለት ነው እንዴ የሚለው? እኔ እንጃ እንግዲህ እኔ ግራ ገብቶኛል። እንደው መምህር ሳላስብ እንደው ቲቸርዬ እንደው አይ ደህና ነኝ እንደው አፈርስበላ እንደው በወለዶት በእናቶት እግሬን እግሮት ላይ ደፈት ችግሬ ወለቴ ነው ቢያውስ ያልፈልኝ ብድሬን መልሳለሁ ከተረፈኝ። የሥራ ፈጣሪ ለመሆን ኃላፊነትን መውሰድ ያስፈልጋል። ሪስክ ቴኪንግ አሁን እየገባኝ ነው መሰለኝ። እየገባኝ ነው። ይሄ ትክክል ነው። ይሄ ትክክል ነው። አሁን ለምሳሌ ልብስ ሰፊ ነኝ አይደል እንዴ? ልብስ ሰፊ ነኝ። አሁን አንድ ሰው 3-2 ሜትር ጨርቅ አምጥቶ ሙሉ ልብስ ሰፋልኝ ብሎ ሊሰጠኝ ይችላል። እኔ ደግሞ የማይሆንም ባይሆን ቦታ ቆርጬ ታካውትና ቁምጣ አድርጌ ብሰጠው ያ ሰው ይቀበለኛል? አይቀበልም። አይቀበልም። እኔ ለሞት አይቀበልም። ስለዚህ ኃላፊነቱን ወስዳለሁ ማለት ነው። አያ ይሄ ልክ ነው። ልክ ነው። አሁን ተቆ ገብቷል። የራስ አለቃ ሆንክ ማለት ከባድና ኪሳራ ሊኖርባቸው የሚችሉ ውሳኔዎችን ተወስናለ። ሌላው በራስ መተማመን ኮንፊደንስ ነው። ውሳኔዎች በራሳቸው የመወሰን ኃላፊነት አለባቸው። አንተም በራስ የምትተማመን ከሆነና አንድ ነገር በተደጋጋሚ ሞክረ አልሳካብልና ተስፋ የማትቆርጥ ከሆነ በፈጠራ መንገድ ላይ ነህና ፍጹም ተስፋ መቁረጥ የለብህ። ትቸርዬ እናንተ ከጎኔ ከሆናችሁ ምንም አታስቡ። አየህ በራስ መተማመን ካሁኑ ጀመር። ሌላው ሊኖርህ የሚገባው የማሳመን ችሎታ ፐርሲቭነስ የሚሉት ነው። በአለም ላይ ተመራጭ ሆነ የቢዝነስ ሐሳብ ሊኖርህ ይችል ይሆናል። ነገር ግን ደንበኞችን የማግባባት ችሎታ ከሌለ ዋጋ ቢስ ነው። እኔ በጃለስ ማመን እንዴ? እኔ በጃለስ ማመን እንዴ? ደንበኛህን እኮ በስራህ ነው ማሳመን ያለብህ እንጂ ዝም ብለህ በአፋውርት ነው እኮ አይደለም።
መሆን ያለበት የነ እኮ ነውር ነው ነውር እኮ ነው አሁን ለምሳሌ እኔ አሁን ደንበኞቼ እንዴት አድርጌ ተንከባክቤ እንደምይዝ እኔ ነኝ ማቀው እኔ ነኝ ማቀው አሁን ለምሳሌ እጁ ተገንጥሎበት ቢመጣ አንድ ሰው ያን እጅ ሰፋዋለሁ ማግባቡ ሰፋውና ባላግባብ ያላግባብ ደግሞ አንድ ግር ገነጥላለሁ ከታች ለምን ተመልሶ ይመጣል ተመልሶ ይመጣል አይ የለ ሲስተም ስራ ፈጠራ እኮ ነው ያለው ፈጠራ ነው ፈጣሪ መቆ አይቆጣም ፈጠራ ሲወል አይቆጣም ፈጣሪ ጀርዬ ለሱ አታስብ ጥሩ ምላስ አለኝ በረሃ ላይ ውሃም ያፈልቅ ምላስ ነው ያለኝ ችግር የለም ለዚህ በቃ ችግር የለም አይ የቢዝነስ ሐሳብ አሁን ገባ ማለት የፈጠራ ችሎታ ክሬቲቪቲ አዳዲስ ሐሳቦችን ማሰብ ትችላለ የገጠሙን ችግሮች ለመፍታት አዳዲስ መንገዶችን ታሰላስላለ ፈጽሞ ተስፋ መቁረጥ አቆራውታለሁ አሁን ተጠምጫለሁ ያው እኔም ቦን ዝም ብያለሁ ቀመጥም ይሄን ትምርት እኮ ወሰድኩ በኋላ ይሄን ሰፈር ጋርመንት ነው የሚያደርገው ኢንዱስትሪ ማን እንደለም ገነባው ለማየት ያውቃል በጣም ጥሩ ምልክት ነው ያየውባችሁ ቀደም እናንተ ከጎኔ ካላችሁ ላልከው ደጋፊ ወይንም አማካሪ ያስፈልጋል ቢዝነስ ከመጀመር በፊትና ከጀመርክ በኋላ ለተወሰኑ ጊዜያት አማካሪ ያስፈልጋል ለመጀመሪያ ጊዜ ትልልቅ ውሳኔዎችን ለመወሰን የምትገደድበት ጊዜ በመሆኑ አማካሪ ያስፈልጋል ለዚህ ደግሞ ከጎን እና አመሰግናለሁ በሉ አሁን ደግሞ እስቲ ወጣ ብለን ሻይ ቡና ያያልን ቀሪውን ደግሞ ዘው ቁጭ ብለን እንጫወታለን እሺ እንት ጃምቦ አይሻልም ድራፍት ጠጭ ጠጭ ሁለቱ ያሉ የት ነው አንድ ላይ የምትጫ ይስተውላል መጡም እንዴ ታዲያ ግድ ያለ ነገር ነው ስራ መስራት አራጆኒ ባክሽ ተታችሁት ነው እንዴ ነገር እሺ የምን መቁለጭለጭ ነው ጀምሩት ነው ቀርቷል ለመቀመጥ አይደል እንዴ ነጽ ይነጋል አዎ እንግዲህ የሰው ልጅ ሲፈጠር የራሱ መክሊት ስጦታ ወይም የተፈጠሩ ችሎታ አለው ችግሩ ግን ሲፈጠር በዝንጅብል ንግድ ተከብራለ ተብሎ የተፈጠረ እድሜውን ሙሉ ኮረሪማ ተራ ይፈጃል እንዴት ነው ገብያው ሲሉት ሞቷል ይላል ታገለጻ አይ ወንድሜ እንላችሁ እዚህ ቤትም ለረጅም አመታት መኪታቸውን ሲያገኙ የሚኖሩ እንዳሉ ጊዜያቸውን የሚያባክኑ እንዳሉ እኔና አብዬ ገምግመን ደርሰንበታል ደሞ ግምገማ መስራ ቤት ዘሎት ይሄ ቤት ምን አመጣው አልገባኝም በጣም ጥሩ ለምሳሌ ስነዱ ውጭ ሀገር ለመሄድ እንዲው እንደቆመትሽ አንድ ቀን ስራ ሳሰሪ በዘመንሽ እንዲው እንዳወደለደልሽ አለሽ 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 ውይ እንደዛ ተተባለማ አበይስ አበይም አለ በጣም ጥሩ ወደ ጉዳዩ መጣሽልኝ ዋናው ጉዳይ ይሄ ነው አብዬ ትልቅ አደራ ጥሎብናል የምን አደራ ያባይን መክሊት አፈላልጎ የማግኘት ትልቅ አደራ ኦ ባለ አደራዎች ነን ማለት ነው ገባችሁ ውይ እዚህ ተሆነማ እኔ አይመለከተኝም ማለት ነው እንዴ እንዴት እኔ ቀድሜ አባይ መክሊቱን አፋልገዋለሁ ስለዚህ ስራ እየሰራ እንዴ ዝጊ አደረም ምብላትም አይለብሽም አይ አው ዝጊ ምን ነው አንቺ ዘንጋሪት ነው ዝጊ ምትያት አው ምን ነው ዘንጋዲት ረጅምና ኦልድ ነው አይደል ዝጊ ይሁን ይሁን ግድልም ይሁን እሺ ወደ ጉዳያችን ያባይ መክሊት ታፋልጉት ማለት ምን ማለት ነው ምንም አልገባኝም ደግሞ እንዴት ነው እናፋልገው ይወላችሁ አባይን ሁላችንም በተለያየ እይታ እናያዋለን
ስለዚህ በእኛ እይታና አስተሳሰብ በምን ሞያ ላይ ቢሰማራ ውጤታማ ይሆናል የሚለው ተያይተን እናጸድቃለን። ወይ እንደሱ ከሆነማ በጣም ቀላል ነው። ያው ያባይ መክሊቱ ለምነት ነው። ለምነት ወንጀል ነው እኮ። ወንጀል ያለው ነው ለብነት ለምን አይሰራም? ቆይ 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 ወንጀል ያለው ነው ለብነት አለ እንዴ? ታዲያ ለውን በጣም ብዙ። እሺ ንገሪና። አይውልሽ አሁን ለምሳሌ አንድ የመንገስ ድርጅት ውስጥ ሹፌር ሆኖ ቢቀጠር ነዳጅ ቀሽባል። ነጋዴ ቢሆን ሚዛን አጉድሎ ይሸጣል። ትንሽ ባለ ስልጣን ቢተዋወቅና ጉዳይ ቢያስጨርስ ኮሚሽን ያገኛል። ወይም ደግሞ በመላሱ ያማለለ ሲቶችን ወደ አረብ ሀገር ይልካል። አለቀ። ይሄን አንቻሰብ? አዎ እውልሽ አባይ መክሊቱን አግኝቶታል። ትንሽ ማሰደግ ብቻ ነው የቀረው። እሺ ዘንጋሪትስ? እሺ ዚጊ አንቺ ስለተለየ ሐሳባለሽ? በጣም ጥሩ። እንግዲህ ነገሩን ለማሳጠር እና አብይ ልጀምር። ታሉን ይቀራል። እና አባይ ሲፈጠር መክሊት የሚባል ነገር የለው። መክሊት ኖሮት ባፈልገው ደስ ይለኝ ነበር፣ ግን የለው። አትድከሙ የለው። እሺ ነጽስ ይወልጂውን። የአባይ ችግር የራይ ጥረት ነው። ራይ ቢኖረው እኮ መክሊቱን ፈልጎ ለማግኘት በጣም ቀላል ነበር። ሁላችንም የየራሳችን እምነት ይዘን ወደ ቀጣይ ወር እናልፋለን። የየራሳችሁን ሞክሩ። ዳይ ወደ ሰራ። አባይ። አቤት። ይኸውልህ አባይ፣ ወጂ ውስጥ ተመልከት። እንዴት? በጣም ጥሩ። እንዴት መሰለህ? አይንህን ጨፍንና አየር በደንብ ስበህ ወጂ ውስጥ ተመልከት። አሁን ምን ይታያል? ሆዴ። ሆዴም ተወንክሯ። ሆዴ የሚታየው ተወዴ፣ ሌላ ምን ይታያል? እደግማለሁ። አይንህን ጨፍነህ አየር በደንብ ሳብና አው ወደ ውስጥ ተመልከት። አሁን ምን ይታያል? ሆዴ ብለኸኛል። እሱን ተወዴ፣ ሌላ ምን ይታያል? ምግብ። ሆዴ ውስጥ ያለ ምግብ። ሆዴ ነህ? እሺ አንተ መክሊት የለህም። ሆዴ። አባይ። አቤት። ወደፊት ወደፊት ታስብ ምን ይታያል? እናንተ ወደፊት ወደፊት እያላችሁ ነቢ ልታረጉኝ ነው እንዴ? ከአስር ወይ ከአስራ አምስት ዓመት በኋላ ምን ይታያል? ውርስ። የምን ውርስ? የቤተሰብ ውርስ። አብዬ ከአስራ አምስት ዓመት በኋላ ይሞታል እያልክ ነው? እኔ አላቅም፣ እሱም ፈጣሪ ነው የሚያውቀው። እንግዲህ አስቆርጠን ወቅ፣ ውርስ የሚባል ነገር የለም። እንዴት? ምን አልከኝ? አብዬ ለማናችንም እንደማያወርስ ቃል ገብቷል። እሱን ያለው አንተ? አዎ፣ ከዚህ በኋላ ውርስ የለም። እንዴት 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 ሆኖ ለምን? ከውርስ ውጭ ምን ይታያል? ከውርስ ውጭ ምን ይታየኛል? ጨለማ ነዋ፣ ምንም አይታየኝም። እንግዲህ አስቆርጠን ወቅ፣ አንተ ምንም አይነት መክሊት የለም፣ አትልፋ። እናንተ ምንም አይነት ውርስ አታገኙም፣ አትልፉ። እናቴን አታገኙም። ኪዬ። አባይ። አቤት። ለምን ባህር አታቋርጥም? ምንም የሚረባ ባህር አለ ብለሽ ነው የማቋርጠው? ብትሰደድ እኮ ያልፍልሃል እንዴ? ሀገሬ ላይ እንደ ልቤ የተሰደድኩ አይደል እንዴ? እሱ ሀገሬ እጅ ምን አሰደደኝ? እስቲ አሜሪካንን አስብ። አሰብኩ። ምን አሰብክ? ምን ይታያል? ፎቅ። ሌላስ? ሌላ ፎቅ። ሌላስ? ነፈ ፈረንጅ። እስቲ ፈረንጆች መሀል መክሊት እንፈልግ። ፈረንጅ መክሊት አለው እንዴ? አዎ። ምናቸው ውስጥ? ኪሳቸው ውስጥ። አቤት። በትምህርት ለምን ትንሽ አትገፋበትም? ትንሽ ብትገፋበት እኮ ጥሩ ነበር። በትምህርቴ የት ድረስ ልግፋ? እሺ አንቺ ካልሽ በቃ የምችለው ድረስ እገፋዋለሁ። ደግሞ ለመግፋት ሲስተም ውስጥ ችግር የለም። ከመንግስት ለምን ብድር አትበደር? ቤተሰብ ያላመነኝ መንግስት አምኖ ያበድረኛል እንዴ? እሺ መንግስት ብድር አበደረ ይባል። እሺ ምን ታደርግበታል? ይህንን ምስኪን የኢትዮጵያ ህዝብ ስብስብ ባደርገውና አንድ ቦታ ወስጄ ዘናፈት አድርገው ነበር። ዋናው መበደሩ ነው። ብሩን ተቀብለህ እኮ ገና ይናረጋሉ ያናረጋሉ እያልክ ስታስብ ነው ብሩ የሚያልቀው። እድል እኔ ብሩ እንዳያልቅብኝ ለምን አስባለሁ? አላስብማ። ይኸውልህ አላማ ያለው ሰው ነው ሀብታም። እኔ በሱ አላምነው። ብር ያለው ሰው ነው ሀብታም።
አላማ ያለው ሰው ሀብታም ቢሆን ኖሮ ዓለም ላይ አንድ ድሃ አይኖርም ነበር። ኧረ እባክህ አላማ ቢስ የሆነ ገንዘብ ምን ያደርግልሃል? አላቂ እኮ ነው። እሺ አሁን አንተ ብሩን አገኘ ምን ታደርግበታለህ? ምን አይሽ? ይሄ ነው ዋናው ጥያቄ። ይሄ ነበር መጀመሪያ መምጣት ያለበት። ገንዘቡን ብታገኘው እሺ ምን ታደርጋለህ? ይሄ ነው ዋናው። ይሄን ነበር መጀመሪያ መምጣት የነበረብሽ። አሁን እኔ ገንዘቡን ሳገኝ ምን አደርግ መሰለሽ? ሲስቱ አዎ ምን ታደርጋለህ? ይሄን ብሰራ ይሄ ያዋጣኛል ብለህ የምታስበውን እስቲ። ዋናው ብሩ አይደለ? አላማዬ ነው አይደል የፈለግሽው? ልክ ብሩን አልነግርሽም። የሰው አይዲያ እየወሰዳችሁ ነው እዚህ ሀብታም የምትሆኑት። አልነግርም ሲስቱሙች አልነግርሽም። መክሊቴን አግኝቻለሁ። መክሊቴን አገኘሁት። አግኝቻለሁ። መክሊቴን አግኝቻለሁ። ኪዬ መክሊቴን አግኝቻለሁ። እንባስ ታብሷል። ኪዬ ኪዬ መክሊቴን አገኘሁት። እልል በይ እናቴ። ጤና ይስጥልኝ። ጤና ይስጥልኝ። አቶ አባይ መጻፍ አንተ ነህ? አዎ እኔ ነኝ። ፈልገነ ነበር። ለምን ማለቴ ምክንያት ያክስተን መታከሚያ ዘርፈ ሄዳል በማለት አቶ መጻፍ አመልክተዋል። በተጨማሪ ደግሞ የቤቱ ነቀዎች ባይሱዙ ጭኑ ይዞ ሄዷል በማለት ስፍር ሰዎች አመልክተዋል። በተጨማሪ አቶ መጻፍ አመልክተዋል። ጧት ጓደኛ ያቆብ ቃሉን ሰጥቷል። አሁን ደግሞ አንተ ቃልን ሰጥ እንፈልጋለን። ቃልንም ሄደ ተሰጣለህ። እሺ እሺ።